ቱ ፍሬ ነኝ። ደግሞ ቅዳሜ ገበያችን ነው። በዛሬው የቅዳሜ ገበያ ፕሮግራማችን ደግሞ ሴንቸሪ ሞል ነው የምገኘው። እንደምታዩት እንግዲህ በሴንቸሪ ሞል ለልጆች የቴክኖሎጂ ፈጠራ እንዲሁም ደግሞ የመጽሐፍ አውደ ርዕይ አዘጋጅተው ኑ እያሉ ነው። እስቲ ውስጡ ምን ይመስላል የሚለውን ምን ይሆናል፣ ተከተሉኝ። አማኑኤል አሸናፊ ይባላል። ከሴም ፎር ኪድስ ሴምሲ ስቴም ፎር ኪድስ ሴምሲ ሴንተር ነው የመጣሁት። ከዛ ነው የመጣችሁት? ምን ይዛችሁ የመጣችሁ? ዛሬ ይዤ የመጣሁት ሮቦቲክስ ነው። ሮቦቲክስ ፊልድ ላይ ነው ሮቦቲክስ እዚህ ላይ የሰራሁት። እዚህ ሀገር ላይ አይተሽ ከሆነ ብዙ ጊዜ ዲስብልድ ፔፕሎች እጅ የሌላቸው ሰዎች ሊሆን ይችላሉ። እነሱ ለእነሱ የሚሆን ሶሉሽን አልተሰራም። እቃ ማንሳት ለአካል ጉዳተኞች የሆነ አጋዥ ቀለል የሚያደርግላቸው ላይፋቸው የሚያቀል እቃ ማንሳት አይችሉም። የሌላቸው ሰዎች እቃ ማንሳት አይችሉም። እቃ ማንቀሳቀስ መሸከም ምናምን አይችሉም። ሌሎች አገልግሎት ላይ የተሰሩ ነገሮች አሉ። እኔ ሰራ ያሰብኩት እዚህ ሀገር ላይ ያለው እንትን ነው። ይህን ዲዛይን እና ቢልድ አድርጌ አንስቻለሁ ማለት ነው። ፕሮሰቲካም ነው የሚሰራው። እጃችን እዚህ ስከተን እዚህ ጋር ሁለት ሞተሮች አሉ። እነዚህ ሁለት ሞተሮች ምን ያደርጉልናል? እጃችን ይይዙልናል። ወደታች ወርደው እጃችን ይይዙልናል ማለት ነው። እዚህ ጋር እጅ ከገባ በኋላ ይሄኛው እንደዚህ ይመለስና እጅን ይዘዋል። አይወጣም ማለት ነው። በጣም ጥሩ። እዚህ ጋር ከለር ሴንሰር አለ። ይህ ከለር ሴንሰር የሚጠቀመው ምንድን ነው? ይህን ነው ኦርደር የሚያደርግልን። አረንጓዴ ቀይ ስናሳየው እጃችን ይይዝልናል። አረንጓዴ ስናሳየው እጃችን ያነሳለን እና መጠቀም ስናቆም ሞተሩን ያቆምልናል ማለት ነው። ፕሮግራሙ ራን እንዳያደርግ። ይሄኛው ደግሞ እዚህኛው ጋር የተጠቀምኩት ሞተር ደግሞ ግራበሩ ነው። እንደ እጅ ተጠቅሞ እቃውን እንደዚህ ነው ይዘው ማለት ነው ራሳይሽ ራን አድርግ። ደስ ይለኛል። ቀይ ስናሳየው እንዳሉ እጄን ያዘ። ቀይ ያሳዩት እጄን ያዘ ማንሳት ቻለኝ። ይህን ማለት በስነስርዓት ማንሳት ቻሉ፣ ማንቀሳቀስ ቻሉ። ይህንን ሲይዘው ይህንን ፕሬስ አደርግ። የትኛው ፕሬስ ታደርግ? ፕሬዝ ሴንሰር ናት። ሲስነካ ይይዛል፣ ለቆ ይይዛል ባል ማለት ነው። እቃዎች አንስተ እንደዚህ ከቦታ ወደ ቦታ ማንቀሳቀስ ይችላለን። ተሸክመንም ሊሄድ እንችላለን ማለት ነው። በጣም ጥሩ። አረንጓዴ ስናሳዩ እጅን ለቀቀ፣ መስራት የሚያቆማል ማለት ነው። በጣም ጥሩ ነው። በጣም ስለዚህ በቀላሉ እቃን አንስቶ የፈለጉት አገልግሎት መጠቀም እንዲችሉ በተለይ ለአካል ጉዳተኞች በጣም ቆንጆ መፍትሄ ነው ይዘህ የመጣኸው። እናመሰግናለን። ቴንክ ዩ። ሰላም እግዚአብሔር ይመስገን። ራስን አስተዋውቀኝና እስኪ ምን ይዛችሁ እንደመጣችሁ ደግሞ ንገረኝ። እሺ፣ ስሜ ጥበቅ ይባላል። የመጣ ነው ከሮቦቲክስ ድርጅት ነው። የምንሰጠው ስልጠና ለህፃናት የሮቦቲክስ ስልጠናዎችን ነው የምንሰጣቸው። ራሳቸው እነዚህም የሚታዩትን ፕሮጀክቶች የሚሰሩ ህፃናቶች ናቸው። እነዚህ ነው የምናስተምራቸው እና ለአዋቂዎች ደግሞ ወከፈለ የሚሉት የሲኤንሲ እና የ3ዲ ፕሪንቲንግ ስልጠናዎችን እንሰጣለን። እሱ ነው። በጣም ጥሩ። እንግዲህ አሁን ሐምሌና ነሐሴን ክረምት ኮርስ ነው ያዘጋጀው። መጥተው እዚህ እንዲሰለጥኑ ብላችሁ ነው ስልጠናው? ምድረው ሮቦቲክስ ነው ያልከኝ? ሮቦቲክስ ነው የምናሰለጥናቸው። የምንቀበለው ከ6 እስከ 16 ዓመት ያሉትን ነው እና ለሁለት ከፍለን ነው የምናስተምራቸው። ከ6 እስከ 9 ያሉት እና ከ10 እስከ 16 ያሉት ብለን ማለት ነው። ከ6 እስከ 9 ላሉት ሞር የምናስተምራቸው ወደ ሶፍትዌር ፓርቱ ነው፣ ፕሮግራሚንግ፣ አኒሜሽን፣ ጌሞችን ምናምን ለእነሱ የበለጠ ፈን በሆነ መልኩ እንዲረዱት ለማድረግ ነው የምንሞክረው። ትክክል። እነሱም እንዲወዱት ህጻናትም ስለሆኑ ወደውት እንዲማሩት ነው። የበለጠም ፈታ ብለን እንዲሆኑ በጣም እንዳይጨናነቁም ብለን ማለት ነው። ለትላልቆቹ ደግሞ እንደነዚህ አይነት ፕሮጀክቶችን ነው የምናሰራቸው። ከህጻናቶች የሚለየው ሶፍትዌሩንም ሃርድዌሩንም ነው የምናስተ ተለቅ ስላሉ እነሱ መቻል ማየትም ስለሚችሉ እነዚህን ደግሞ
እዛ በላይ ያሉት ይማራሉ። አሁን እነዚህ የሰሩት እዛው ነው የሰሩት፣ ህጻናቶች ነው የሰሩት። ለምሳሌ ይሄን ህጻናት ነው የሰሩት? yes እቺ ያለፉት ባቾች ነው የሰሩት። እነዚህ ማለት ነው። እቺ ሰልፍ ድራይቪንግ ካር ናት። ላይክ ካፊቷ የሆነ ኦብስታክል ሲኖር ሌላ ፓስ ተመጣለች ዲቴክት አርጋ ማለት ነው። ለማሳየት ከቻለ ስለዚህ ምንም እንትን ማያስፈልጋትም። አዎ ሰልፍ ድራይቪንግ ናት። just ፓስ ትቀይራለች ራሷ። አዎ የሆነ ፍሪ የሆነ ፓስ ራሷን መርጣ ትሄዳለች ማለት ነው። እቺኛዋ ደግሞ አውቶማቲክ ትራሽ ካን ነገር አስሞ ነው የሰራት እና ቆሻሻ እዚህ ላይ እናስቀምጥላታለን። ላይክ ቺውት እቺኛዋ ትከፍታለች ትገባለች እንደዚህ። ከዛ እዚህ ቺው አርጋ እዛው ታስቀምጥ። መሞከር አንችልም? እንችላለን። እንያት ትይችል። እሺ እንደዚህ ነው የምትሰራው ማለት ነው። ስለዚህ እስኪ ጋር ስናስቀምጣት ትከታለች ማለት ነው። እቺ ታረገውና እቺ ያረገችውን እዛው ታስቀምጣለች። ሀሳቡ እንደዛ ነው እና ህጻናቶች የሰሩት እዛው ያሉት ህጻናቶች ማለት ነው። አዎ በደምብ ስራውን እየሰራች ስራውን ትሰራለች። አዎ በጣም ደስ ይላል። እናመሰግናለን። በርቱ። እንግዲህ ሚዲያ ባላለው አይኮግ ኤኒዋን ካን ኮድ ከሚባል ካምፓኒ ነው የመጣው እና አሁን ከረንትሊ ሰመር ካምፕ አለን። ኮዲንግ ሰመር ካምፕ። ሶ ትሬኒንጎቻችን እኛ የምናሰለጥነው ከ8 እስከ 18 ዓመት ያሉ ልጆችን ነው እና በአሁኑ ዓመት ደግሞ ካሪኩለማችንን በሶስት ኤጅ ግሩፕ ከፍለነዋል። ከ8 እስከ 10 አለ፣ ከ11 እስከ 14 አለ፣ ከ15 እስከ 18 አለ። ሶ የመጀመሪያዎቹ ሁለት ኤጅ ግሩፖች ኤሌክቲቭ የሚወስዱት ፔይንቲንግ ወይም የሸክላ ስራ መርጠው መውሰድ ይችላሉ። የመጨረሻው ኤጅ ግሩፕ ደግሞ ቼስ፣ ድሮን ፓይለት ትሬኒንግ፣ ከዛ ኮሌጅ ፕሬፕ ደግሞ እንደ ቦነስ ለሁሉም ይሰጣቸዋል ማለት ነው። በጣም ጥሩ። መቼ ጀመረ ክላስ? ሶ ክላስ ከጀመረ የመጀመሪያው ኮሆርት ጁላይ 8 ላይ ነው የጀመረው። 2 ሳምንት ኦልሬዲ አልፏል። ሶ ሰከንድ ኮሆርት ደግሞ የአሁኑ ሰኞ ይጀምራል፣ ጁላይ 22። የመጨረሻው ኮሆርት ደግሞ ኦገስት 5 ይጀምራል። ስለዚህ ይህን 2 ወር ክረምት ልጆች ቤት ከሚቀመጡ በተለያየ መልኩ ራሳቸውን እንዲያሰለጥኑ እንዲያዳብሩ እነዚህን የመሳሰሉ ኮርሶች ይዛችሁላቸው መታችኋል። ስልጠናችን አንድ ወር ይቆያል። ሁሉም እያንዳንዱ ኮርስ ለአንድ ወር ነው የሚቆየው እና ተከታታይ ኮርስ መመዝገብ ይቻላል ካስፈለገው። ለምሳሌ ፈርስት እና ሰርድ ላይ የተለያየ ኮርስ ወስዶ ተከታታይ የሆነ ትሬኒንግ መውሰድ ይችላል። በጣም ጥሩ። እናመሰግናለን። ተመልካቾቻችን እንግዲህ የመጽሐፍ አውደሪ ደግሞ እላይ ይገኛል ብለውኛል። የመጽሐፍ አውደሪውን ደግሞ ሄጃ ያለው እዚህ ጋር ያሉት እንግዲህ የቴክኖሎጂ ፈጠራዎችን በደንብ አይተናቸዋል። እላይ ደግሞ ውስጥ የመጽሐፍ አውደሪው ምን ይመስላል የሚለውን የምንከታተል ይሆናል። ተከተሉኝ። እኔ እምነቴ ድነሳ እባላለሁ። ይሄን አውደሪ ከሴንቸሪ ሞል ጋር በመተባበር ነው ያዘጋጀሁት። የልጆች መጽሐፍ ራሴ ማዘጋጃለሁኝ። ስለዚህ ይህንን የመሰለ አውደሪ አዘጋጅታችኋል። ጥሩ ነው በጣም ትውልድ ማነጽ በዚህ መልኩ ይህንን አስባችሁ። መቼ ተጀመረ ይሄ ነገር? እንግዲህ ረጅም ጊዜ ነው። ዛሬ 6ኛ ዓመት ይሆነዋል። ለስድስት ዓመታት እዚህ ሴንቸሪ ለስድስት ጊዜያቶች ክረምት ላይ በተለይ በደንብ እናዘጋጃለን። እንዳልኩሽ የልጆችን እና የቤተሰቦችን መጽሐፎች ያካተተ ነው። እኔም ራሴ እንዳልኩሽ መጽሐፎችን አዘጋጃለሁ። አብዛኛዎቹም እዚህ የሚሳተፉት ሰዎች የራሳቸውን መጽሐፎች ይዘው የሚመጡ ደራሲዎች ናቸው። በጣም ጥሩ። ስለዚህ አሁን እዚህ የሚመጡ ደራሲዎች እያንዳንዳቸው የራሳቸውን መጽሐፍ ይዘው መጥተው ነው እዚህ ለህፃናቱ ወይ ደግሞ ለወላጅ የሚያስረክቡት? በጣም ጥሩ። እንዴት ነው ተቀባይነቱን እንዴት አገኘሽ? እንግዲህ እስከዛሬ በነበረን ቆይታ ትንሽ የሚከብደን ነገር ቤተሰቦች ብዙ ጊዜ ይመጣሉ። ሴንቸሪ ብዙ ጎብኚዎች አሉት፣ ግን እዚህ አካባቢ መጥቶ መጽሐፍ የመግዛት ልምዱ ትንሽ አነስ ያለ ነው። የአንቺ መጽሐፍ? እነዚህ ናቸው የኔ መጽሐፎች። እዚህ ጋር ስጦታቸውን እንስጣቸው። የህጻናት አመጋገብና ጤና አጠባበቅ ላይ ወላጆች ከተማ ያሉ ወላጆች ልጆቻቸውን ስለ ጡት ማጥባት ብዙ ጊዜ ስራ እየሰሩ ይከብዳቸዋል እና ይሄኛው መመሪያ ይሆናል ለነሱ። ልጆቻቸውን በአግባቡ መመገብ ይችላሉ።
ተረት ለወላጆች ሁለተኛው መጽሐፌ ነው። 25 ተረት አለው። እንዲሁም አባይ ለኢትዮጵያ ልጆች አባይ ልጅ ሶስተኛ መጽሐፌ ነው። እንግዲህ ማንበብ ሙሉ ሲያረጋ ማለት እንወዳለን። እናመሰግናለን። እሺ፣ እናንተም ስለመጣችሁ በጣም እናመሰግናለን።